መስመር ላይ ከኢየሩሳሌም ባልደረባችን መልሹ ቡራሩ ትገኛለች። ጤና ይስጥልኝ መልሹ። ጤና ይስጥልኝ ፋሲል፣ እንዴት ዋላችሁ? ደህና ነን። ያው መስመር ላይ እንደተለመደው አቶ ሰሎሞን አጋቢም ይገኛሉ። ሰላም ብያለሁ። ኦኬ፣ የሰሙሽም ይመስለኛል። እሺ እንጀምር እስቲ መልሹ። ጥቅምት 7 ቀን የት ነበርሽ? 2023 ዓ ም ቤቴ ነው የነበርኩት። ያው አመት ባል ስለነበረ ሁለቱ ወንድና ሴት ልጄ ከውትድርና አልወጡም ነበረ። ሁለተኛው ልጄ ግን ጋዛ ውስጥ አጠገብ ላይ ነበሩና ልክ በመጨረሻ ሰዓት ላይ ሁሉም ከቤት አይሆኑም ብዬ ተስፋ ቆርጬ ነበረ። ከዛ ደወለልኝና በቃ አሁን ውጡ ተብለናል እና አሁን ልንመጣ ነው ሲለኝ፣ ኦልሬዲ ባስ የለም ምን የለም። አረብ ከሰዓት በጣም ሶስት ተኩል ይመስለኛል የደወለው እና ምንም ችግር የለውም እስከ አሽቅሎ እንመጣና ከዛ በኋላ ጓደኛዬ ቤተሰብ ያመጡኛል አለኝ እና ሲመጡቶ ተደስተን ደክሞት ነበረ። ምክንያቱም ጀኒን አካባቢ ነበር። ከዛ በኋላ ደግሞ ያውቁ ሄደው መጨረሻ ላይ የተለቀቁት ወታደሮች ማለት ነው ወደ ቢሲቢ የተባሉት እዛ ውስጥ ነው የሚያገለግለው እና ደስ ብሎኝ እሱ መጥቷል ብዬ ያው ደክሞተኛ ጠዋት ላይ እርችት ነው የመሰለኝ እና አረቦቹ ያው የአረቦቹ አካባቢ ስለምኖር ብዙ ጊዜ የሆነ ድግስ የሆነ ነገር ሲሆን በጣም ይተኩሳሉ እና ተኩስ ነው የሚመስለው ብዙ ጊዜ እርችት ሲያደርጉ እና መጀመሪያ ላይ ሰማሁና እኔ አሁን ደግሞ በዚህ ሰዓት ምን ሰርጋለን እንዴ ብዬ ተነሳሁና ተኛ። 10 ደቂቃ አልሞላ ማዛካ ሲሆን ማለት ነው ጮሆ አላርም ሲጮ ስሙ ሁላችን ተነሳን፣ ልጄና እኔ ማለት ነው ወንድየው። ያው መጸለያ ቦታ ገባን። ከዛ በኋላ ግን ያው እሱ ተሎ ድረስ ተባለ ማለት ነው። እሱ ተሎ ድረስ ሲባል እኔ በቃ የለሁም ያው በቴሌቪዥን ማየት ጀመርን የነበርኩት ቤት ነው። ኦኬ፣ አቶ ሽሎሞ ሚክሮፎኑ ተናስተለን መልሽው። ተናስተልኛ ተሽሎሞ ሊመስ የኔ ጥያቄ አንቺ እንደ አንቺ እይታ ማለት ነው እንደ እናት ያው የወታደሮች ልጆች እናት ነሽ። አመታዊ ጭንቀት ሁላችንም ልጆች ወታደር ልጆች አሉን እና ያንቺ አመለካከት አስተሳሰብ የሚመጡት ዘመናት ምን አይነት ዘመናት ሊኖር ይሆናሉ ብለሽ ትገምቻለሽ? የእስራኤል ማህበረሰብ በጣም የተከፋፈለ ማህበረሰብ ነው። ህብረተሰቡ በሚከፋፈልበት ጊዜ ጠላቶቻችን መሀከል ላይ ይገባሉ እና አንዳንቺ እይታ እንደናት የሚመጣው አመት 2 አመት 3 አመት ምን አይነት አመታቶች ሊሆኑ ይችላሉ ብለሽ ትገምቻለሽ? መልካም አቶ ሽሎሞ፣ እውነት ነው፣ ጥሩ ጥያቄ ነው። እኔ የማስበው የሚመጣው አመት መልካም አመት ይሆናል፣ ጥሩ ጊዜ ይኖረናል ብዬ ነው የማስበው። እስካሁን የተከፈለው ዋጋ በቂ ነው። ምክንያቱም ከዛ በፊት ካነሳኸው ኦክቶበር 6 በፊት ጀምሮ የነበረውን ነገር እናስታውሳለን። የእኛ ልጆች ህንድ ሀገር፣ ታይላንድ፣ ሌላ ቦታ አሜሪካ፣ አንዳንድ ቦታዎች ስለሚወጡ በተለይ ደግሞ ከ40 አመት በኋላ እንደዚህ እንዳሁኑ አይነት ጦርነት የእስራኤል ህዝብ አላየም። ጦርነት አለ ሁሌ፣ ግን እንዲህ በጣም ስር የሰደደ ሁሉንም የሚነካ ጦርነት አልነበረም እና እኛ ልክ እንደ ሌሎች ህዝብ መሆን ጀምረን ነበረ። ከራሴ ጀምሮ ማለት ነው። ሁሉም በቃ በሰላም የሚፈታ እንደ ሁሉ ነው። ግን እኛ እኔ እንደማስበው ነው፣ የኔ አስተሳሰብ ነው። እኛ እስራኤል ሲባል የተለየ ህዝብ ነው። እግዚአብሔር ለራሱ የመረጠንን እንደፈለግን መሆን አንችልም። እኛ ግን ያን ትተን እንደፈለገ ሁነን ነበረ እና ወጣቱ እንደዛ ነበረ። አሁን ይሄን አመት ወደ ቤት ተመልሰናል። ወደ ቤት ብዙ በተለይ 90% ተመልሰናል። ያልተመለሰው ደግሞ ይመለሳል። ምክንያቱም ሁሉም ጠላታችን ነው። የሚወደን የለም። እኛ ምንም አድርገን እኮ አይደለም አቶ ሽለው፣ ግን በየቤቱ ይሄ ነገር አንኳኩቷል። አሁን እኔ ብዙ ግራ አክራሪዎች ጓደኞች አሉ፣ ጎረቤቶች፣ ብዙ ዘመዶች አሉኝ እና ስንወያይ ከነበረው አስተሳሰባቸው አሁን ተመልሰዋል ሙሉ በሙሉም ባይሆን ትንሽ ቆይተው ደግሞ ይመለሳሉ ብዬ አስባለሁ።
ሁሉም ቀኛ ክራሪ መሆን የለበትም ሁሉም ደግሞ በጣም ጥጦን ሆኖ ግራ ክራሪ መሆን የለበትም ማhall ሆኖ እኛ ያለን አገር ይችላል ሌላ አገር የለንም እነሱ ሲመጡ ሲገሉን ግራ ክራሪ ያላሉ ቀኛ ክራሪ ያላሉ ምንም አላሉ የገኙት ነው የገደሉት የመረጠው የለምና ህዝቡ ተመልቷል ወደ ጥያቄ ሲመጣ መልካም ጊዜ ይሆንልናል እስካሁን የተከፈለው ዋጋ ይበቃል አሁንም እየተከፈለ ነው ያለው ግን ለወደፊቱ ይሄ ህዝብ አንድ ሆኖ አንድ አገር ብቻ እንዳለን እኛ እርስ በርሳችን ቤተሰብ ቢጣላ አንድ ቤተሰብ ነው የኛውም ይሁን ይሄኛውም ይሁን ቤተሰብ ነው እኛ ቤተሰብ ነን አንድ ያመለካከት ልዩነት ይኖረን ይችላል አዎ እሱ ደግሞ በጎ ነው አለመስማማት መልካም ነው ሀሳባችን መከፋፈል መልካም ነው መነጋገሩ መልካም ነው ግን አንድ ቤተሰብ ነን እና መልካም ይሆናል ብዬ አስባለሁ ልጆቻችን ይሄው አሁን በጦርነት ላይ ነው ያሉት በሰሜን በደቡብ በመርካዝም ያን ሆነው እኛን መልካም እንዲሆን ነገ ሁለት ዓመት ሶስት ዓመት ይሄ ነገር እንዳይፈጠር አሁን ወጣት ያሉ ልጆች እንዳይገቡ አሁን ያለፍነውን እኛ ምናሳልፈውን እነሱ እንዳያሳልፉት የሚደረግ ስለሆነ እግዚአብሔር ይመስገን ደግሞ እስራኤል ሚጣሁን እያገኘች ነው ሐማስ የለም መልካም ይሆናል ብዬ አስባለሁ ሄሎ አረ ተነስተልኝ ወይዘሮ ወይዘሮ ባለሽ አይ ተነስተልኝ ጋር እንዴት ነሽ አው እንግዲህ ትንሽ የሆነ ዲሌ ላይ ነበርና በእውነት ይነን ጥቅም 7ን በተመለከተ በፊት የነበረው ሁኔታን በመናይበት ጊዜ በርግጥ የእስራኤል ህዝብ ሁልጊዜም በክርክር ላይ በክርክር ያምናል ይከራከራል ይወያያል ሁልጊዜም እንደሚባለው ሁለት አይሁዳውያን ተቆሙ ሶስት አቋም ይኖራቸዋል ይባላል በዛ ላይ ይሄ ያለ ነው ህዝቡ እንደምንረዳው ከሆነ አብዛኛው አንድ ነው ችግሩ ምናልባት ስልጣን ፈላጊዎች እና ፖለቲከኞች ሊሆኑ ይችላሉ ምክንያቱም ጦርነቱ እንደተጀመረ ህዝቡ በአንድ እግር ነው የቆመ ወታደሮችም የማን ፓርቲ ደጋፊ ነህ አይደለም በሚል ሁኔታ አይደለም ያሉት ሁሉም በአንድ ተሰልፈው ነው ጠላታቸውን ያንበረከኩ አሁን በተለይ ወታደሮች እንደው ከቤትም ጀምረን በመናያቸው ጊዜ ወደ ለብዙ ወራት ሄደው አገልግለው የተመለሱ አሁን ደግሞ ወደ ቤት ተመልሰው ጉዳዩን ሲያዩት በጣም በትክክልና በተገቢ ሁኔታ ስራውን ሰርተናል ወደፊትም ደግሞ ይሄን ብናደርግ ይሄ ነበር ጥሩ የሚሉት ነገር አለ ጋቢ ያው እንግዲህ እኔ በጣም እንዲህ እንደ በጎረቤት በቅርብ በቅርብ ነው የማወራቸው ሰዎች ስሜትም መረዳው ምክንያቱም ያው ሁሉንም ኢንተርቪው አድርገህ የሁሉንም ስሜት መረዳት አትችልም እኔ እንደምሰማው ግን አው በጣም አሁን የሆነ ቅርብ የማቀው ሰው በጣም አክራሪ ከነሱ ጋር በድርድር ይፈታል የሚል ብዙ አቋም የነበረው ነውና አሁን በቀደም ተገናኝተን ስናወራ ግን ምናለኝ ከነሱ ጋር እስከመቼውም በድርድር አይፈታም ማለት ይሄ ማለት አሁን እሱ ገብቶታል ማለት ነው አይ ይሄው ዌልካም ማይ ካምፓኒ ብዬ ይሄ ወደን የመጣ እና በጣም ጋዛ ገብቶ በጣም ጥሩ ቦታ ያለ ስለሆነ የግዴታ ይገባል አሁንም ደግሞ ሊባኖን ተጠርቶ ይሄው ሊሄድ ነውና ያንን ስላየው ውስጡን ስላየው እዛ ያለውን ፍቅር ሲያየው እነሱ የመጡት ለመቀኝ አክራሪ ወይ ግራ አክራሪ ወይ ይሄኛው ነው ሳይሆን በቃ አይሁድም ይባል የሚል ስለሆነ ብዙዎቹ እየተረዱት ነው እንደገና ሐማስ ጠፍቷል አሁንም ደግሞ ሂዝብላን እናጠፋለን ጥሩ የሆነ ፖዚቲቭ የሆነ አመለካከት ነው በብዛት ያላቸው እኔ በማውቃቸው አካባቢ በመነጋገረው ያው ለወጣቱ ሌላው እንዳይገባ አሁን ምለው እኔ 2006 ላይ ጦርነት ሲሆን ወንድሜ ነበር ሳየረት ጎላኔ ነው ግን ጭንቀቱ አልገባኝም ምክንያቱም ልጆቹ በዛ አድሜ አልነበሩ የኔ ልጆች ትንንሾች ስለሆኑ ለነሱ ነው ለዛኛው ነው በየትቸው እኔ ምንም አልመሰለኝም አሁን እኔ እምለው ለህብረተሰቡ እኔ ያኔ ነበርኝ ስሜት ያላቸው አንዳንድ ቤተሰቦች አንዳንድ ህዝቦች አሉና ይሄ ችግር የሁላችንም ችግር ነው ነገ ትንንሽ ልጆቻችሁ አድገው ለዚህ ጦርነት እንዳይሆን አሁኑኑን ተሳትፎ አድርገን ይሄንን ማሸነፍ አለብን ንቁ ይሄ ለሁላችን የመጣ ነው እኔ ያኔ ስህተት ነበር ያደረኩት አልገባኝም እጄ ባልዋጋም
መርዳት የምችል ቤተሰብ ማጥናነት የምችለውን አላደረግኩም። ብዙ ነገሮችን አላደረግኩም ስላልገባኝ አሁንም ያልገባቸው ውጦች አሉ እና ግድ መዋጋት አይደለም የሞቱባቸውን ቤተሰቦችን ማጽናናት፣ ወታደሮቻችንን ሂደን የሚሰጥ ነገር ካለ መስጠት፣ አይዞች ብሎ ማነቃቃቱ ላለው ለድናችን ለወደፊቱ ተሳትፎ እያደረግን ነው እና ይሄንን አድርጉላለሁ። ወጣቱ ጥሩ ስሜት ነው ያለው። ጋቢ ግድ ወደ ጥያቄ ስመጣ እናሸንፋለን የሚል ሞራል ነው ያላቸው። ፍርሃት አላይም። እኔ በጣም ነው ደስ የሚለው ይሄንን ሳይ። ባልደረባችን መልሽው ብርሃኑ ከኢየሩሳሌም በጣም በጣም እናመሰግናለን ስለ እንደናው ስለ ሐሳብሽ ስለ አስተያየትሽ ምን ጊዜም በጣም አመሰግናለሁ። ፋሲል እግዚአብሔር ይስጥልኝ። አንድምለው ያው እንዳየሁት ኮሜንት ላይ ሐማስና ሂዝብላ ሰራተኛ እየፈለጉ ነው። ደሞዝ በጊዜ አንከፍልም፣ ሲቪ አያስፈልግም፣ የትምህርት ደረጃ ምናምን አያስፈልግም፣ ግን ሰው እንፈልጋለን ብለው ማስታወቂያ እያወጡ ነው። ኦሆ አመሰግናለሁ። አመሰግናለሁ መልሱ። ሰላም ደናው